ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ጀላችሁ መጣሁት ቆንጆ የሆነ ልክ እንደ ፉል ሽምብራን እንዴት እንደምንሰራው ነው የምናየው ማለት ነው። ትወዱታላችሁ ብዬ ገምታለሁኝ። ወደዳችሁ ላይክ ሼር ማድረግን አትርሱ። አዲሶች እንኳን ደህና መጣችሁ፣ ነባሮችም እንኳን ደህና መጣችሁ ላለሁ። እስከምታረጉልኝ አስተያየት ላይክ ሼር ኮመንት ከልብ አመሰግናለሁኝ። አሁን ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እንደዚህ እንደምታዩት ቆንጆ የሆነ ለቁርስ ልናዘጋጀው የምንችለው ሽምብራ ነው የምንሰራው ማለት ነው። ከምርት ወድታላችሁ ብዬ ገምታለሁኝ። አሁን ወደ ቪዲዮ እንሄዳለን። ሽምብራዬ ይሄን ይመስላል። እኔ የተጠቀምኩት አንድ ኩባያ ሽምብራ ነው። ያው እንደምታውቁ ሽምብራ ትንሽ ስታረጉ ብዙ ይሆናል። ለ12 ሰዓት ያክል ዘፍዝፌው አለሁኝ። ዘፍዝፌው በማግስቱ ጠዋት እንደዚህ ድስት ላይ ጥጄዋለሁ ማለት ነው። በደንብ በሰል እንዲል ማለት ነው። እንደዚህ አበስለዋለሁ። ለቢያንስ ለ10 ደቂቃ ያክል አበስለዋለሁ ማለት ነው። በመቀጠል ከጎን ደግሞ ያኛው እስከሚበስልልኝ ድረስ ዘይቴን አድርጌያለሁ። የተጠቀምኩት ኦሊቭ ኦይል ላይቱን ነው። ከዛ ትንሽዬ ያ እንትን ያልኩት የፈጨሁት ነጭ ሽንኩርት አለኝ። ነጭ ሽንኩርቴን አረጋለሁ። ከጎን ደግሞ ዝንጅብሌን አረግና አብሬ ጥብስ አረገዋለሁ ማለት ነው። ከዛ እንደምታዩት ደግሞ ሩብ ኩባያ የሚሆን ሽንኩርት እጠቀማለሁኝ። እሱንም አብሬ ጥብስ አደርገዋለሁ ማለት ነው። እንደምታዩት እንደዚህ ቆንጆ ሆኖ ተጠብሶልኛል። ግድን እያረኩኝ ጠብሰዋለሁ ማለት ነው። በመቀጠል ያዘጋጀው ቲማቲም አለ። ቲማቲሜንም ልጨምርና አብሬ አበስለዋለሁ ማለት ነው። እንደምታዩት እንደዚህ ቆንጆ ሆኖ በስሎልኛል። ቲማቲሙ በሰል እንዲልልኝ ትንሽ ዳመት ዳመት አደርገዋለሁ በእጄ ማለት ነው። በመቀጠል ትንሽዬ የቲማቲም ፔስቶ ጨምራለሁኝ። ከለሩ ቆንጆ ሆኖ የሚያምር እንዲሆንልኝ ማለት ነው። አሁን ይህንን በደንብ ካቁላላሁት በኋላ እዚህ ጋር የቀቀልኩት ሽምብራ አለኝ። ሽምብራዬንም አብሬ ጥብስ አደርገዋለሁ በደንብ እንዲዋሃድልኝና ጣዕሙን እንዲወስድልኝ ማለት ነው። እዚህ ጋር የጨመርኩት የሮዝመሪ ፓውደር ጨምር ያለሁኝ፣ እርድ ትንሽ ጨምር ያለሁኝ፣ በመቀጠል ከሙን ጨምር ያለሁኝ እና ትንሽ ቁንዶ በርበሬ ጨምር ያለሁኝ። እሱን አንድ ላይ በደንብ አዋህደውና ትንሽ አብሬ ጥበስ አደርገዋለሁ ሽምብራው የቅመሙን እንዲወስድልኝ ማለት ነው። ከዛ በደንብ ካቁላላሁት በኋላ የነበረውን የራሱን ውሃ ጨምርበታለሁ ማለት ነው። እናንተ ማትቀቅሉም ከሆነ ወይም የተዘጋጀ ከገዛችሁ ትንሽ የሞቀ ውሃ መጨመርም ይቻላል። እንደምታዩት አሁን እንደዚህ ቆንጆ ሆኖ ደርሶልኛል ማለት ነው። በመቀጠል አንድ የሆነ ድንች እንትን ብዬ ነበር ቀቅዬ ነበረ እሱን ፈጨት ፈጨት አድርጌ በሹካ እዚህ ላይ ጨምረዋለሁ። የማደርገው ትንሽ ደልደል እንዲልና ወፈር እንዲልልኝ ማለት ነው። እንደምታዩት እንደዚህ ትንሽ ጨው ጨምራለሁኝ፣ ቁንዶ በርበሬ ጨምራለሁ። አሁን ክድና አድርጌ አበስለዋለሁ ማለት ነው። አሁን እንደምታዩት እንደዚህ ቆንጆ ሆኖ ይስሎልኛል። እንደዚሁ መመገብ ይቻላል። ለዳቦ ለማለት ፈልጌ ነው። ወይም ደግሞ እንደዚህ ዳመጥ ዳመጥ አድርጎም መብላት ይቻላል። ቆንጆ ነው፣ የሚጣፍጥ
ምግብ ነው ማለት ነው። አሁን እንደምታዩት ድንችን ተጨመርኩኝ። በኋላ በደንብ አዋህደውና ትንሽ ጨው ጨምርበታለሁ። ትንሽ አንሳው ነበር። እዛ ክድና ርቂ በደንብ ክድና ርቂ ትንሽ እንዲው ውሃ አደርጋለሁ ማለት ነው። በዛውም ወፈር ይለለኛል። ከዛው ወፈር ካለልኝ በኋላ እንደዚህ ከተጠቀጠቀ በኋላ ከዛ በመዳመጥ አምጥቼ ዳመጥ አደርጋለሁ ማለት ነው። ትንሽ ወፈር እንዲልልኝ እንደዚህ ለመብላትም እንዲመች ዳመጥ አደርጋለሁ። ወይም ደግሞ እንደዚህ እንዳለ በማንኪያ ያያረጉ በዳቦ መብላት ይቻላል። እንደምታዩ ትንሽ ዳመጥ ካደረኩኝ በኋላ ትንሽ ፓርስሊና ቃሪያ ጨምሬበታለሁ ማለት ነው። ቪዲዮ ውስጥ ግን አልገባም ለምን እንደሆነ አላወቅኩም። ለዛ ማይቀር ተጠቃለሁኝ። ከዛ ለመመገብ ደረሰ ማለት ነው። አሁን በተለቀቀ ነገር መመገብ እንችላለን ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ለሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።